በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። የፍጥረታት ሁሉ አስገኝና ገዢ የሆነው ልዑል አምላካችን የተመሰገነ ይሁን። ጥር 18 ቀን ከሚታሰቡ ቅዱሳት መካከል የሁለት ቅዱሳን ታሪክ በዛሬው ዝግጅት ይዘንላችሁ ቀርበናል። የመጀመሪያው ኢትዮጵያዊ ጃንደረባ ቅዱስ ባኮስ ነው። ሁለተኛው ደግሞ ቅዱስ ጊዮርጊስ ልዳይ ነው። ዛሬ ጥር 18 ቀን የቅዱስ ጊዮርጊስ አጽሙ ተፈጭቶ የተበተነበት ዕለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህ ሁለቱ ቅዱሳን በጥር 18 ቀን ከሚታሰቡ ቅዱሳን መካከል ናቸው። እኛም ዛሬ በዚህ ዝግጅት የሁለቱን ቅዱሳን ታሪክ ይዘን ቀርበናል። ተከታተሉ። ቅዱስ ባኮስ ጃንደረባው። ጃንደረባ የሚለው ቃል በግዕዙ ሕጽው ተብሏል። ይህም ስም በቤተ ክርስቲያን የተለመደ እንጂ እንግዳ አይደለም። መድኃኒታችን እንዳለው በተፈጥሮ የሆኑ ሰዎች እንዲያ ያደረጓቸውና ራሳቸውን ስለ ጽድቅ ጃንደረባ ያደረጉ ብዙዎች ናቸውና ኢትዮጵያዊ ጃንደረባ ቅዱስ ባኮስም አንዳንዴ አቤሜሌክም ይባላል። በአንደኛው መቶ ክፍለ ዘመን በሀገራችን ኢትዮጵያ ተወልዶ ያደገ ቅዱስ ነው። ነገሥታቱና ሀገሩን በሙያ ያገለገለ በተለይ በኢትዮጵያ ነግሳ ለነበረችው ለንግሥት ህንደኬ በገንዘብ ሚኒስትርነት ያገለገለ፣ በገንዘቧ ላይ ሁሉ አዛዥ ታማኝ የነበረ ጃንደረባ በመሆኑ ለንግሥቲቱና ለቤተሰቦቿ የቅርብ ሰው የነበረ ቅዱስ ነበር። መጽሐፍትን የሚያነብና የሚመረምርም ቅዱስ ነበር። ዘወትር ወደ ኢየሩሳሌም እየሄደ ከቅዱሳት መካናት የሚሳለም በጎ ሰው ነበር። በግብረ ሐዋርያት ምዕራፍ 8 ቁጥር 27 ላይ እንደተጠቀሰው ቅዱሱ ወደ ኢየሩሳሌም የሄደው ለፋሲካና ለእሸት በዓል ነበር። ሲመለስ መንፈስ ቅዱስ ከፊልጶስ ጋር በጋዛ አገናኝቶታል። በዚያም ምስጢረ ክርስትናን ተምሮ በክርስቶስ አምላክነትና አዳኝነት አምኖ ተጠምቋል። ክርስትናን ለኢትዮጵያ ያመጣም ቅዱስ ነው። ጃንደረባው ለወገኖቹ ሐዋርያ ሆነ ሲል ቅዱስ ዮሐንስ አፈወርቅ እንደተናገረው ወደ ሀገራችን ተመልሶ ስለ ክርስቶስ ሰብኮ በርካቶችን አሳምኗል። ቀጥሎም ሀብቱን ንቆ መንኖ ከኢትዮጵያ እስከ ህንድ ወንጌልን ሰብኮ በዚህች ዕለት በሰማዕትነት አርፏል። በእውነት ለቅዱስ ባኮስ ክብር ይገባል። ሁለተኛው በዚች ቀን የሚታሰበው ቅዱስ ቅዱስ ጊዮርጊስ ልዳዊ። መጽሐፈ ገድሉ እንደሚለው የሰማዕታት አለቃቸው አንድ ሞገሳቸው ታላቅና ክብር ሰማዕት ቅዱስ ጊዮርጊስ ከሰባት ዓመታት ሥቃይ በኋላ ተሰይፏል። ይህስ ጥንተ ነገሩ እንደምን ነው ቢሉ ቅዱሱ ከአባቱ ከአንስጣሴዎስ እና ከእናቱ ከቴዎብስታ የድሮ ፋርስ ግዛት ፍልስጤም ወይም ልዳ ውስጥ ነው። የተባረኩ ወላጆች ክርስትናን ጠንቅቀው አስተምረውት አባቱ ይሞታል። ቅዱስ ጊዮርጊስ 25 ሲሞላው የአባቱን ሥልጣን እጅ ለማድረግ ሲሄድ የቤሩት ሰዎች ዘንዶውን ወይም ድራጎኑን ሲያመልኩ አገኛቸው። እርሱ ግን የከተማውን ሕዝብ አስተምሮ አሳምኖ ድራጎኑንም በፈጣሪው ኃይል ገድሎ መንገዱን ቀጥሏል። ቅዱስ ጊዮርጊስ ወደ ዱዲያኖስና ሰባ ነገሥታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰገድ ነበር። በዚያ ሰዓት ድንግል እመቤታችን ወደ ሰማዕቱ መጥታ መከራውንና ክብሩን ነገረችው። እርሱም በክርስቶስ ስም መሞት ምርጫው ነበረና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ደረሰ። ከዚያም ለተከታታይ ሰባት ዓመታት ብዙ ጸዋትወ መከራን ተቀበለ። ሦስት ጊዜ ሙቶ ተነሳ። ከሰው ልጅ የተፈጥሮ ትዕግሥት በላይ የሆነ ሥቃይን ስለ ቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ይጠራል። ከሰባት ዓመታት መከራ በኋላም ከብዙ ተአምራት ጋር ተሰይፎ ደም ውሃና ወተት ከአንገቱ ፈሷል። ሰባት አክሊላትም ወርደውለታል። ይህቺ ዕለት ለሰማዕቱ ዝርወተ አጽሙ እንደማለት ነው። ቅዱስ ጊዮርጊስን ለዘመናት በብዙ ሥቃያት ሲያስጨንቁት ኖረው በጽናቱ አሸነፋቸው። ሰባ ነገሥታትን ከነሰራዊታቸው ከማሳፈሩ ባሻገር በርካታ አሕዛብን ማርኮ ለሰማዕትነት አብቅቷል። በዚህ የተበሳጨ ዱዲያኖስም ኮከበ ፋርስ ቅዱስ ጊዮርጊስ እንዲቆራርጡ ታዘዘ። ወታደሮቹም ቅዱሱን ቆራርጠው በብረት ምጣድ ላይ ጠበሱት።
ያለ ርህራሄም አካሉን አሳረሩት። ቀጥለውም ፈሽተው አመድ አደረጉት። በአካባቢው ወደ ነበረው ትልቅ ተራራ ጫፍ ደብረ ይድራስ ወጥተውም በነፋስ በተኑት። እነርሱ ይህንን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች፣ ቅጠሎችና ድንጋዮች ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕት የሚል ጽሑፍ ተገኘ። ስለዚህም ይቺ ዕለት ቅዱሱ አለቅነትን የተሾመባት ናት ማለት ነው። ወዲያው ግን ኃያል ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው። ሰባው ነገሥታት ግን አፈሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ታኮቶ የሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ከቅዱሳኑ በረከት አይለየን፣ አሜን።